የዘማቾች ቤተሰቦች ብዙ ነው የሄዱት የሄዱትን እናቶች ልጆች ደብተር በመግዛት ዩኒፎርም በመግዛት መብላቸውን እና መጠጣቸውን በምንችለው አቅም ተራባብረን በየጎረቤቱ በየቀበሌው በያለንበት መንገድ ኢትዮጵያዊ ነንና እነሱ ጎን ቆመን እነሱ ለአገር ሲታግሉ እኛም ደሞ ልጆቻችን አስተምረን ከነሱ ጋር ጎን ቆመናል ለማለት እኛ በእልህ ተነሳሳንበት የመረጠው መንግስት በህዝቡ የመረጠው መንግስትን ለመፈንቀልና እንደገና አሻንጉሊት መንግስት ለመተካት የሚደረገው ነገር ሁሉ እጅግ በእውነት በእያንዳንዱ ኢትዮጵያዊ ህዝብ መብት ላይ መጣ ጉዳይ ነው በኢትዮጵያ ህዝብ መብት ላይ መጣ ጉዳይ ነው እኔ አቀላለሁ እኛ ነን ምናቀው እንጂ ያ የውጪ ባዕድ አገር አቀልንም እኛ ለኢትዮጵያኖች እኛ ኢትዮጵያኖች ነን ምናቀው በተለይ ጁንታና ሸኔ የጁንታ ፈረስ የውስጥ ባንዳዎችን ለመስበርና የመጨረሻ ለመቅበር ያላቋረጠ ቀን ከሌሊት እየተንቀሳቀሰን እንደ አንድ ሚኒሻ መስዋዕትነት እየከፈለን ያለ ነው ከዚህም ባሻገር በተግባር እኔ የ30 አመት ጦረተኛ ነኝ የቀድሞ ጦር አባል ነኝ ከዚህ ተነስቼ ሂሳብ ጁንታው ወራረዳለው ያለውን እስከ አፋር መጨረሻ ጠረፍ ቡሬ ድንበር ድረስ ሄጄ አሁን ከሁለት ወር በፊት ለሁለት ወር የጁንታውን አከርክር አምስት በግንባሬ በኔጋ የመጡትን ገድዬ በሰላም በክብር በጎታ በኦሮሚያ ጀግና ተብዬ ወደዚህ ተመልሻለሁ ጦርነ ከፈታ ወሬ ፈታም ይባል ወሬ የሚያቀብሉ ወሬ ለቅመው ይሄ ነው ይሄ ነው ይሄ ነው ምሉትን በጥንቃቄ እየተቆጣጠረ ነው በገሬ አለ በጎጣ አለ ጋቸነ ስርናዎች ደሞ ራሳቸው በጥሩ ኔታውን እየተንቀሳቀሱ ናቸው አሁን በቅርብ የተመለመሉና የሰለጠኑ አሉ እነሱ ከሚሊሻው ጋራ ከፍተኛ አስተዋጽኦ ያደረጉ ነው በአሁን ሰዓት የሚገኙት እና አሁን በሰላሙ በኩል እኛ በገጠሩም ሆነ በከተማው ዙሪያውን በገጠር የተከበበ የነጎባ ሁሉም በአንድነትና በሰላሙ ጉዳይ ላይ በአንድነት እየተንቀሳቀሰ ነው ያለው እንደ ከተማችን ብዙ የተደራጁ ፖሊሲን የሚያግዙ ካሉ ያገራችን ጸጥታ አቋያም ብዙ ችግሮች አሉ። እነዛን ችግሮች ለማርገብ አደራይተን ቀበሌያቸውን እንዲጠብቁ ጎጣቸውን ሰፈራቸውን እንዲጠብቁ ፖሊስ ደግሞ ሙሉ ሽፋን እንዲሰጥ ከተማውን እንዲያረጋጋ ወደ ላይ ያለውም ችግርም ካለ ደግሞ በተዘጋጅተን ያንን ነገር ለመቀልበስ ጥሩ ነገሮች እየሰራን ያለንበት ሁኔታ ነው ያለው። አገር መከላከያ ሰራዊት ውስጥ በመቀላቀል ወጣቶች እስካሁን በሶስት ዙር የኛ ወጣቶች ዘምተዋል አንደኛ ዙር ሁለተኛ ዙር ሶስተኛ ዙር እነንም ከ400 በላይ ወጣቶች ዙር ዘምተዋል አሁንም አራተኛው ዙር ወጣቶቻችን ምዝገባ ያደረጉ ናቸው በአጠቃላይ ይሄ ምንድነው በተግባር ተገኝቶ አገሪን ከመከላከል ጋር የሚገለጽ ሲሆን ሌላኛው ደግሞ የሞራልና የፋይናንሻል ድጋፍ ነው ማለት ነው ይሄንንም በተለያየ የህዝባችን መንግስተኛ 100% ደሞዙን ለቋል ነጋዴው እንደዛው ነጋዴ ጻይሎች የኗሪ ህዝቦች በሙሉ ወጣቶች የፋይናንሻል ድጋፍም ያደርጉ ናቸውና የዝንግ ድጋፍም ያደርጉ ናቸውና በአጠቃላይ ይሄን ስናዩ ለመከላከያ ስራዎች የሚደረገው ድጋፍ ከባለፈውም ጀምሮ በጣም ጠንካራ ነው አሁንም ቀጥሎ ጠንክሮ እየቀጠለበት ነው ያለው አንድ ሆነን በአንድነት የጀመርነውን ነገር በአንድነት እንድናጠናቀቅ ጥሪ እናስተላልፋለን